ሰላም ሰላም እንደምንሰነበታችሁ ለምለም ነኝ። ዛሬም እንደተለመደው በአዲስ ስራ ተመልሻለሁ። ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ቆንጆ የሆነ ወጥ የሚያጣፍጥ ለረጅም ጊዜ የሚቆይ የመከለሻ ቅመም በቤቴ ውስጥ እንዴት አድርጌ እንደማዘጋጅ ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ እንደ ሁሌውም ላይክ ማድረጋችሁን አትርሱ። እንግዲህ አሁን ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እንግዲህ አሁን እዚህ ጋር እንደምታዩት ለስራው በዋነኛነት የሚያስፈልጉኝን ነገሮች ዘርዝሬ አስቀምጫለሁኝ። ያው እዚህ ጋር እንዳያችሁት ቁንድ በርበሬ ነው ይሄ፣ ኮረሪማ፣ ከሙን፣ ቅርንፉድ፣ ቀረፋ። ይሄ ደግሞ በሀገራችን ጥምዝ ተብሎ የሚጠራው ነው። በጣም ቆንጆ ሽታ ነው ያለው። ነጭ አዝሙድ፣ ጥቁር አዝሙድ፣ የስጋ መጥበሻ እና እዚህ ጋር ደግሞ እንደምታዩት እዚህ ሀገር ናትሜግ የሚባለው ነው። በሀገራችን ገውዝ ተብሎ ነው የሚጠራው። እዚህ ሀገር ሁለት በተለያየ አይነት ነው የሚሸጠው፣ ያልተፈጨውና የተፈጨው ማለት ነው። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ይሄን ሁሉ ባንዴ እንጠቀማለን ማለት አይደለም። የትኛው በርከት ያለ የትኛው ደግሞ ማነስ እንዳለበት እንዴት አድርጌ እንደ መጠኑን እንዴት አድርጌ እንደማዘጋጀው አሳያችኋለሁ። በሲኒ ነው እንግዲህ እንዳያችሁት በሲኒ ነው የምለካው። ከሙኑን አንድ ሲኒ አድርጌያለሁ። ኮረሪማው ደግሞ ለብቻው ተፈጭቶ እንደ ቅመምነት ለምንጠቀመው ማለት ነው በርከት አድርጌ ነው የምጨምረው። አንድ የሶስት ሲኒ ያህል እጠቀማለሁ። ቁንደ በርበሬው ደግሞ እንደምታውቁት ትንሽ የማቃጠል ጸባይ ስላለው የመለብለብ ጸባይ ስላለው ከግማሽ ከፍ ያለ ጨምራለሁኝ። ቅርንፉዱንም ከግማሽ ከፍ ያለ ሲኒ፣ ቀረፋውን አንድ ሲኒ ጨምራለሁ። ጥምዙ ደግሞ ቆንጆ ጣዕም ስላለው ከአንድም በላይ መጠቀም ትችላላችሁ። የስጋ መጥበሻውን ያው አንድ ሲኒ፣ ጥቁር አዝሙድ እና ነጭ አዝሙድ አንድ ሲኒ እጠቀማለሁ። ብዙ ጊዜ መከለሻ አንዳንዶቻችሁ ስትሰሩ ካለ ነጭ አዝሙድ እና ጥቁር አዝሙድ ይሰራል እና እሱ እንደ ምርጫችሁ የምትፈልጉ ማውጣት ትችላላችሁ፣ አሊያም ደግሞ እንደኔ መጨመር ትችላላችሁ። ይህንን በደንብ ከደባለቅን በኋላ ፀሐይ በአካባቢያችሁ ካለ በፀሐይ ደረቅ ቢል ጥሩ ነው፣ ጣዕሙ ቆንጆ ሆኖ ይወጣል ማለት ነው። እንደኔ ግን የምትኖሩበት አካባቢ ቀዝቃዛ ከሆነ መጥበሻ ጋር አድርገን ትንሽ አመስ አመስ እናደርገዋለን። መቁላት ሳይሆን ጋዙን በጣም ቀንሰን ጀስት አመስ አመስ ነው የምናደርገው። መጥበሻውን መጋሉን ቼክ አድርጋችሁ ከዛ ያው እንዳይቆላብን ማለት ነው ትንሽ ነው ለብ ለብ የምናደርገው። ያው ገውዙ የተፈጨውን ስለሆነ የምጠቀመው ልክ ስፈጭ 1-2 ማንኪያ እጨምርበታለሁ መፍጫ ውስጥና አብሬ ፈጨዋለሁ ማለት ነው። እና ደግሞ የተፈጨውን ጥሬውን መጠቀም የምትፈልጉ ከሆነ ደግሞ ሰባብራችሁ እዚህ ላይ መጨመር ትችላላችሁ። ትንሽ ለመፍጨት ስለሚያስቸግር ጠንከር ያለ ስለሆነ ለዛ ነው እኔ የተፈጨውን የመረጥኩት ማለት ነው። እንግዲህ እሱ የእናንተ ምርጫ ነውና ከዛ አሁን ቅመሙን ነካውና ቅመሙ ትንሽ ሞቅ ማለቱን በእጄ ፊል አደርገዋለሁኝና በጣም መሞቅ ከጀመረ ጋዙን አጥፍቼ እስከሚቀዘቅዝልኝ ድረስ ጠብቃለሁ ማለት ነው። ወዲያው እንደሞቀ እንደጨረስኩኝ መፍጨት የለብኝም ማለት ነው። ያው እንግዲህ እንዳሳያችሁ ቅድም ገውዙ ይሄ ነው። ይሄ ጠንከር ያለ ስለሆነ እኔ የተፈጨውን ነው የምጠቀመው ማለት ነው። ዞሮ ዞሮ ጣዕሙ አንድ አይነት ነው። እና እንደዚህ አምሼ ከጨረስኩኝ በኋላ
ወዲያው አልፈጨውም እንዳልኳችሁ ትንሽ ቆይና ያው 30-40 ደቂቃ በደንብ መቀዝቀዙን ካረጋገጥኩ በኋላ ነው የምፈጨው። ምክንያቱም ወዲያው ከፈጨውት ያው ሙቀት ስላለው እርጥበት ያመጣል ሲፈጭና እስከሚቀዘቅዝ የግድ መጠበቅ አለባችሁ ማለት ነው። እንግዲህ ከ30-40 ደቂቃ በኋላ እዚህ ጋር እንደምታዩት ቀዝቅዞልኝ መፍጨት እጀምራለሁ። እና ይሄንን እንደዚህ አዘጋጅተን አስቀምጠን ያው ለረጅም ጊዜ ማስቀመጥ እንችላለን። ግማሹን ከፈለጋችሁ በዚህ ብሎክ አድርጋችሁ ፍሪጅ ውስጥ ማስቀመጥ፣ ካለዛም ደግሞ ግጥም ባለ እቃ አስቀምጣችሁ 6 ወርም ከዛም በላይ መጠቀም እንችላለን ማለት ነው። ምክንያቱም ወጥ ሲሰራ ብናድርገን ስለሆነ የምንጨምረው ብዙ ስላልሆነ እንደዚህ አዘጋጅተን በቀን ሁል ጊዜ ወጥ በምንሰራበት ጊዜ ወጣችንን ማጣፈጥ እንችላለን ማለት ነው። ከዛ እንደዚህ ከፈጫችሁ በኋላ ጥቅጥቅ ባለ ወንፊት ያንዳንዱን መንፋት ይኖርብናል። ደጋግመን ደግሞ በምንነፋበት ጊዜና በምንፈጭበት ጊዜ ቅመሞቹም አብረው በደንብ ይዋሃዳሉ ማለት ነው። ከዛ እዚህ ጋር እንደምታዩት የነፋሁት ፓርት ይሄ ነው። ተነፍቶ ደግሞ የወጣው ይሄ በደንብ ያልደቀቀው ፓርት ይሄ ነው። ድጋሚ እሱን ፈጨዋለሁ ማለት ነው ሰብስቤ። እና የሚገርማችሁ ነገር ቤቱ ሁሉ በቃ ደስ የሚል ሽታ፣ የቅመሞቹ ሽታ በጣም ደስ ነው የሚለው። ቤቱን ሁሉ ነው ያወደውና ከዛ እንደዚህ ከነፋሁት በኋላ በነፍቼ ከጨረስኩ በኋላ እንደገና ከስር ያለው ተነፍቶ ያለቀውን ማለት ነው ድጋሚ በደንብ እንዲዋሃድልኝ ቅመሞቹ አብረው እንዲዋሃዱ ማለት ነው እጨምራለሁ። ቅድም ሳልነግራችሁ ያለፍኩት ነገር ይቅርታ፣ እንትኑን ገውዙን ጨምሬያለሁ። 1-2 ማንኪያ ገውዝ ጨምሬያለሁ አንደኛው እንትን ላይ ስፈጨው ማለት ነው። እና ለምን እንደሆነ እንጃ አልቀረጽኩትም እና በጣም ይቅርታ። 1-2 ማንኪያ የናትሜጉን ፓውደር ጨምሬያለሁ እዚህ ላይ ማለት ነው። እና ያው እንግዲህ ይሄ የምታዩት ተፈጭቶ ያለቀውን ድጋሚ ነው የምፈጨው። እና ሁለተኛ ሲፈጭ በደንብ ነው ልሞ የሚወጣውና ቆንጆ ነው። የመጀመሪያ የፈጨውት ጊዜ እንደምታዩት በጣም ሙሉ ለሙሉ ላም አላለምና ሁለተኛ ሲፈጨው ደግሞ በደንብ ነው ላም ብሎ የሚወጣውና ሁለት ጊዜ ብትፈጩት እንግዲህ እንደ መፍጫችሁ አይነት ማለት ነው። የኔ መፍጫ በአንዴ የሚበቃው አልነበረም እና ሁለተኛ ጊዜ ፈጭቼዋለሁ። ይሄንን ይመስላል እንዳያችሁት ቆንጆ ነው። ሽታው ራሱ በጣም በቃ ልዩ የሆነ ሽታ ነው ያለው። ስታስቀምጡ በእንደዚህ አይነት እቃ ብታስቀምጡ ሌብል አድርጋችሁት ማለት ነው ቀኑን ጽፋችሁ፣ ከላይ ደግሞ እንደ ላስቲክ ነገር ያለው ቢሆን ጥሩ ነው። ግጥም ብሎ አየሩን እንትን ያደርግላችኋልና አየር እንዳይገባ ያደርገዋልና እንደዚህ አይነት እቃ ብትጠቀሙ ጥሩ ነው። ግማሹን እዚህ ላይ አድርጋችሁ ግማሹን ደግሞ ዚፕሎክ ላይ አድርጋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ይሄ እንግዲህ ለረጅም ጊዜ ይቆያል። 6 ወርም ከዛም በላይ ሊቆይ ይችላል ማለት ነውና እንደዚህ አድርገን ወጣችንን ማጣፈጥ እንችላለን። የጾምም የፍስግም ለፍስግም መጠቀም የምንችለው አይነት ቅመም ነውና ብዙ ጊዜ እነዚህ ቅመሞች በርበሬ ውስጥ ያሉ ቅመሞች ናቸውና መጨረሻ ላይ ስትጨምሩባቸው ወጡን ጉልት አድርገውት ነው የሚያወጡትና በጣም ነው የሚጣፍጠው። ሞክሩት። ጥያቄ ካላችሁ በካመንት ላይ ተውልኝ ማለት ነው። እና ለዛሬ ያሰብኩት ስራ ይህንን ይመስላል። ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። በሚቀጥለው ስራ እስከምንገናኝ ሰላም ቆዩ።